ሰላም ጤና ይስጥልኝ። አንዱ አለም ደሴ ከዳንግላ ወረዳ የባዳኒ ቀበሌ ሰብልባት ባለሙያ ነኝ። ዛሬ ወቅቱ የበቆሎ ምርት አሰባሰብ ስለሆነ የበቆሎ ምርት አሰባሰብ ላይ መደረግ ያለባቸው ጥንቃቄዎች ምን ምን እንደሚመስሉ ከአቶ ደሴ ወሌ የበቆሎ ማሳ ላይ እናያለን። ሰላም ነው ጋሽ ደሴ? ዛሬ ምስጋና። ሰላም ነው? ስራ እንዴት ነው? ስራ ያው ጀምረናል። ዘንድሮ እንዴት ነው ምርቱ? ምርቱ ያው ዳመናውን በግልም እያለ ነበር። እኛም ባለ አቅማችን አሁን በግልም እየጠበቅን ያው ወደ ቆረጦ ገብተናል። አሁን እየሰበሰብን ነው። ዝናቡ ምርት ለመሰብሰብ አስቸጋሪ ነው። ሰሞኑን ውብ ነው። ባለፈ ይህን ሰሞን ግን ያው በጣም ችግር ነበረበት። ያው ዝናብም ነበረ ዳመናም ነበረበት። አሁን ላይ ያው የተሻለ ነገር ማየት ጀምረናል። ትንሽ ይሻላል። አሁን ዳመናውም ከልቷል፣ እየቆረጥና ነው። እሺ ጋሽ ደሴ፣ እንደምናየው የዳመና ሽፋን ስላለ ቀድመ ምርት መሰብሰብ መጀመር በጣም ጥሩ ነው። ግን በቀደም በተነጋገርነው መሰረት ከዚህ በፊት ያለን ተሞክሮ ለሌሎቹ አርሶ አደሮች ለማሳየት ፈቃደኛ ነህ? አዎ፣ እኔም አሁን ያለኝን ተሞክሮ ለማስተላለፍ ፈቃደኛ ነኝ። እሺ ጥሩ ነው ጋሽ ደሴ። የበቆሎ ምርትን ስንሰበስብ መደረግ የሚገባቸውን ጥንቃቄዎች ብትገልጽልኝ። አንደኛ ማድረግ ያለብን ጥንቃቄ በቆሎ መድረቅ አለመድረቁን ለማረጋገጥ አሁን የሚያስፈልገን ነገር ፍሬው መድረቁን ማረጋገጥ፣ ሁለተኛ ደረጃ ላይ ግንዱ መድረቁን ማረጋገጥ፣ ቅጠሉ መድረቁን ማረጋገጥ ከተቻለ ቆርጦ መሰብሰብ ይቻላል። እሺ በጣም ጥሩ ጋሽ ደሴ። አንተ እንዳልከው በቆሎን የበቆሎ ምርት ከመሰብሰባችን በፊት መጀመሪያ የበቆሎ ተክል ግንዱም ቅጠሉ መድረቁን በደንብ ማረጋገጥ አለብን። እንደገና ደግሞ ቀለሙ ወደ ግራጫ መልክ መሆኑን ማረጋገጥ አለብን። እንደገና ደግሞ የበቆሎ የቆረቆንዳው ሽፋን መድረቁንም ማረጋገጥ አለብን። እንደገና ደግሞ የበቆሎ የፍሬዋ ጫፍ ወደ ጥቁርነት ትቀየራለች። ይህ ማለት ደግሞ በቆሎ ሙሉ በሙሉ መድረቁን ያረጋግጥልናል ማለት ነው። ሌላው ደግሞ በቆሎ መድረቁ የምናረጋግጥበት ዘዴ የበቆሎዋን ፍሬ በጥርሳችን በምንመለከትበት ጊዜ ቀጭ የሚል ድምጽ ያሰማል። ይህ ማለት ደግሞ የበቆሎ የእርጥበት መጠን ከ16 ከ20 ባለው ጊዜ ውስጥ ነው ማለት ነው። እሺ ግልጽ ነው አይደል? አንተም በጥርስ ቀጭ ማለቱን ካስኪየው። እሺ ለካ እንዳልኸው ግንዱና ቅጠሉን መድረቅ ነበር ምናይ፣ ጫፉም ሲደርቅ ጥቁር ይሆናል ማለት ነው። እዚያ በተረፈ እንግዲህ እስኪ እኔም ቆረጥማል። አንተ ደርቋል። እሺ ጋሽ ደሴ፣ በቆሎን ስቆርጠው ከመሬት ከፍለ ነው የቆረጥ? ከመሬት ከፍለ መቁረጡ ምንድን ነው ጥቅሙ? እሺ ይሄ የሚሆንበት ምክንያት የመሬቱን ለምነትም ለመጠበቅ ተፈልጎ ነው። ሌላው እንግዲህ እስኪ አቆራረጡንም ላሳይህ። እሺ ጥሩ ነው ጋሽ ደሴ፣ አንተ እንዳልከው
መጀመሪያ በቆሎ ከተባይ ከበሽታ ነፃ መሆኑ ከተረጋገጠ በኋላ የበቆሎ ቅሪተ አካል አንድ እጁ ወይም 30% ከማሳው ላይ እንዲቀር እናደርጋለን። ከዛ በኋላ ከእርሻ ጋር ከተደባለቀ በኋላ ከአፈሩ ጋር ይቀላቀልና የመሬት የብስባሽ መጠኑን ይጨምርልናል ወይም የመሬት ለምነትን ያሻሽልናል ማለት ነው። እሺ፣ በሌላ በኩል የበቆሎ ማሳችን ተባይ ወይ በሽታ መኖሩ ከተረጋገጠ የበቆሎን ቅሪተ አካል ሙሉ በሙሉ ከማሳችን ማስወገድ ይገባናል ማለት ነው። ምክንያቱም ያ በሽታ ወይም ተባይ ለሌላኛው ሰብል እንዳይተላለፍ ማለት ነው። ጥሩ ነው ጋሽ አንዱ አለም። አሁን እንግዲያውስ እንዳልኸው ልጆችም እዚህ እየሰሩ ስለሆነ ያው በተግባር እናየዋለን። ባልታያ ሻውካል መግደል ባይኮንለት አደኑ ደኑ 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 ሞፈሩ ቆማ ማረሻው ማንዶ አመዳረገው ጫካውን ሰርዶ አይ ጀግናው ገበሬ ምናው ግም ሲል ሚጠምደው መሬ በሰኔ ዘርቶ የሚያደርሰው ፍሬ አያያያያ አላራው ገበሬ አንተ አራው ገበሬ ያለየለቱ እህል ሙሉ ነው ወለሉ ማጀቱ እነ ወይና ጋር የዋለበቱ እነ ዘገር ጋር የዋለበቱ እነ ኮሎ ጋር የዋለበቱ የአየር ማረፊያ መስሏል መሬት አላ እሺ፣ አሁን ላይ የሚቀረን ምንድን ነው? ቆረጣ ጨርሰናል፣ መሰብሰብ ብቻ ነው። የምንሰበስብበት ምክንያት ለምንድን ነው ቢባል አሁን ላይ አንደኛ ምስጥ ይበለዋል፣ ሁለተኛ ደረጃ ላይ ዝናብ እንኳ አጋጣሚ ወቅቱን ያልጠበቀ ዝናብ ቢመጣ ሊበሰብስ ስለሚችል፣ በተመሳሳይ ከብቶችም ሆነ የተለያዩ እንስሶች ደግሞ አልፎ ሲሄዱ እንዳይበታትኑና እንዳያነሱ መከመር ጥሩ ነው። ጋሽ ደሴ፣ አንተ እንዳልከው በቆሎ ወዲያውኑ ከቆረጥን በኋላ ወዲያውኑ መከመር አለብን። ምክንያቱም ወቅቱን ያልጠበቀ ዝናብ ሊዘንብ ስለሚችል ምስጥ ይበላብናል። እንደገና ደግሞ በየቦታው ከብት ሊበላብን ስለሚችል ወዲያውኑ ቆርጠን ወዲያውኑ መከመር አለብን። እስኪ እንዴት መከመር እንዳለብን በተግባር ብታሳየን። እሺ እንግዲህ በኋላ ያው መከመር ነው የቀረን፣ እንከምር። ያው
እሺ ጋሽ አንዷለም እንግዲህ በኋላ ያው ክማሮየን በዚህ መሰረት አጠናቃለሁ። እሺ ጋሽ ደስቴ በጣም ጥሩ ነው። ጊዜ መስዋዕት አድርገህ እንግዲህ የበቆሎ አቆራረጥና ከማመርን በተግባር አሳይተናል። ይሄንን ተመክሮ ለሌሎች አርሶ አደሮች እናከፍላለን። ቻው በርታ አይዞ። እሺ አብይ። እሺ በዋናነት የበቆሎ ምርትን ለመሰብሰብ አራት የተግባራ ነጥቦች አሉ። የመጀመሪያው የተግባራ ነጥብ በቆሎ መረቁን ማረጋገጥ ነው። በቆሎ መረቁን እናረጋግጠው መጀመሪያ የበቆሎ ተክል ከቅጠሉ እስከ ግንዱ ያለው ከአረንጓዴ ወደ ግራጫነት ቀለም ሲቀየር ነው። እንደገና ደግሞ የበቆሎ የቆረቆንዳው ሽፋን መረቁንም በደንብ ማረጋገጥ ይኖርብናል። ሁለተኛው የተግባራ ነጥብ ደግሞ የበቆሎ አፍሬና ቆረቆንዳው ጋር የምትያያዝባት ጫፏ መጥቆሯ ስናረጋግጥ፣ ሶስተኛው የተግባራ ነጥብ ደግሞ አቆራረጥ ነው። በቆሎን በምንቆርጥበት ጊዜ በቆሎ ከተባይ ከበሽታ ነጻ መሆኑን ካረጋገጥን አንድ እጅ ወይም 30% የበቆሎን ቅሪተ አካል ከማሳው እንዲቀር ማድረግ አለብን። ይህ ጥቅሙ ምንድን ነው? የበቆሎ ቅሪተ አካል ከአፈሩ ጋር አብሮ ታርሶ ከተደባለቀ በኋላ የመሬትን ብስባሽ መጠን እንዲጨምርና የመሬትን ለምነት እንዲያሻሽልን ነው። እንደገና ደግሞ የበቆሎ ቅሪተ አካል ተባይ ወይም በሽታ መኖሩ ከተረጋገጠ ሙሉ በሙሉ የበቆሎ ቅሪተ አካል ከማሳው መውጣት አለበት። ምክንያቱም ቀጣይ ለሚዘራው ሰብል በሽታና ተባይ ካለ ከዛውኑ ስለሚከርም ለሚቀጥለው ሰብል ሊተላለፍ ስለሚችል ከማሳው መውጣት አለበት። አራተኛው የተግባራ ነጥብ ደግሞ ክመራ ነው። በምንከብርበት ጊዜ ሰብሉ በነበረው ቁመና ንፋስና አየር እንዲያገኝ ሆኖ ወዲያውኑ እንደተቆረጠ ወዲያውኑ መከመር አለበት። ምክንያቱም ወቅቱን ያልጠበቀ ዝናብ ሊዘንብ ስለሚችል በምስጥ ሊበላ ይችላል። እንደገና ደግሞ በየቦታው ከብት ሊበላው ስለሚችል ወዲያውኑ በሰብሉ በነበረው ቁመና መሰረት ወዲያውኑ መከመር አለበት። በመጨረሻ ላይ ማስተላለፍ ፈልገው በበቆሎ ምርት አሰባሰብ ላይ የምርት ብክነትና የጥራት ጉድለት በሰፊው ይታያል። ይህንን ችግር ለመቅረፍ በጋሽ ደሴ ማሳ ላይ የተደረገውን የምርት አሰባሰብ ተግባር ሁሉም አርሶ አደር ሊተገብር ይገባል። አመሰግናለሁ።